Hello, everybody. How was everything? Good? Was nice? That was fantastic. I'm fine and I'm good. I am Yidu. This is Yidu Language Tube. Welcome to our new channels. As usual, today also I'm going to release a very good and important topic for you. And that was more descriptive part 2. እንግዲህ ላስት ታይም እንዳቀረብኩላችሁ ሞር ዲስክሪፕቲቭ የሚል ፓርት 1ን አሪፍ አገላለጽ ሰዎችን እንዴት በተሻለ መንገድ ሞር የተለያዩ ቃላቶችን ተጠቅመን እንዴት ዛሬ ይዤላችሁ የመጣሁት ደግሞ ሞር ዲስክሪፕቲቭ የሚል ርዕስ ነው የሚሆነው። that was part 2 ማለት ነው። ላስት ታይም እንግዲህ ፓርት 1ን አቅርቤላችሁ አብዛኞቻችሁ ወዳችሁታል፣ ተመችቷችኋል። እንግዲህ በተለያየ ቋንቋ የተለያየ ሁኔታዎችን ወይም ነገሮችን መግለጽ የሚል ነበር ማለት ነው። ስለዚህ ዛሬም በአንድ ቃል ብቻ ሳይሆን በሁለት በሶስት ቃል more than 3 words በሆኑ ቃላቶች ነገሮችን እንገልጻለን ማለት ነው። ያንን ፓርት 2 ይዤላችሁ መጥቻለሁ። እንግዲህ እንደምትወዱት ምንም ጥያቄ የለውም። ከወደዳችሁ ደግሞ don't forget to hit the like buttons and subscribe my channels and comment and share for your friends, for your familiar people. ስለዚህ እንግዲህ ከምትተዋወቁት ሰው ጋር ሼር እያደረጋችሁ ቪዲዮ ላይክ እና ኮሜንት በማድረግ ቪዲዮ እንድትጀምሩት እንዲሁም በትዕግስት እንድትጠብቁት ቪዲዮን በትዕግስት እንድታዩት ጠይቃችኋለሁ። እንግዲህ thank you for watching. ወደ ቪዲዮ እንሂድ። እንግዲህ በባለፈው ቪዲዮአችን ሞር ዲስክሪፕቲቭ የሚል ቪዲዮ ሰርተን ብዙ ሰዎች አይተውት ተመችቷቸዋል፣ ኮሜንት ማርጋቸዋል። አመሰግናለሁ። እንዲሁም ደግሞ ፓርት 2ን ዛሬ ይዤላችሁ መጥቻለሁ። ይህንን እንግዲህ በስርዓቱ እንድትከታተሉ ጋብዛለሁ። እንግዲህ የመጀመሪያው ኢምፖርታንት ማለት እንግዲህ ወርዱ ባይ ኢትሰልፍ ጠቃሚ የሚል ትርጉም ይኖረዋል። ስለዚህ ጠቃሚ ለማለት ሌሎች ሲኖኒም ወርዶችን መጠቀም እንችላለን። ለምሳሌ ቺፍ፣ critical, crucial, essential, fundamental, and primary, significant, and vital የሚሉ ቃላቶችን መጠቀም እንችላለን ማለት ነው። ስለዚህ ከላይ ያየናቸው በጠቅላላ እንግዲህ የሚገልጹልን ወይም ሲኖኒም ወርዶች ይባላሉ ወይም ተመሳሳይ ቃላቶች ናቸው። እነዚህ የሚገልጹልን በአጠቃላይ ጠቃሚ የሚለውን የእንግሊዝኛ ትርጉሙ በተለያዩ አገላለጾች ወይም ቃላቶች ነው ማለት ነው። ስለዚህ ጠቃሚ ነው ስንል እንግዲህ በአረፍተ ነገር ስናይ ደግሞ she is the chief of surgery at the hospital እንላለን። ይህም ማለት ለሆስፒታሉ በጣም ጠቃሚ ነች ማለት ነው። ከዚህ ውስጥ እንግዲህ ጠቃሚ የሚለውን ቺፍ የሚለውን ወስደናል ማለት ነው። so these are the first one and the second one is really በእውነት በእርግጥ እንደማለት ነው። really so really ለማለት አንደኛ absolutely, actually, certainly, extremely, genuine, honestly, surely, and the last one is truly. So these are the expressions እንግዲህ አሁን ያየናቸው ኤክስፕሬሽኖች በእውነት በእርግጥ ማለት ስንፈልግ የምንጠቀማቸው ናቸው ማለት ነው እነዚህ አባባሎች። ስለዚህ ከአየናቸው ውስጥ ደስ ባላችሁ መጠቀም ነው። ለምሳሌ certainly sure you can do እርግጠኛ ነኝ ማድረግ ትችላለህ ማለት ነው። truly I had no idea በእውነት እልሃለሁ ማውቀው ነገር የለም በእርግጥ ያንን ስናወራ ነው ማለት ነው። truly, frankly speaking ያለን ሌላም ብዙ አይነት ኤክስፕሬሽኖች አሉ። ወደ ሶስተኛው ስንሄድ ሜክ ማለት ብዙ አይነት ትርጉም አለው። ማድረግ መስራት ነው፣ የሆነ ነገር ማድረግ ማለት ነው። ሶ ማድረግ ስንል assemble, build, construct,
creative, devise, forge, invent, prepare የሚል ትርጉሞች እናገኛለን ማለት ነው። ሰው መስራት ማለት ስንፈልግ ከላይ ባየናቸው በአንዱ መጠቀም እንችላለን። እንግዲህ ለምሳሌ I make coffee, I make tea, I just make or my assignment or others, you know. I make coffee ልንል እንችላለን ወይም ሻይ አፈላው ነው። I make my assignment. I make my assignment means I do my assignment ማለት ነው። አሳይመንቴን ሰራሁ እንደማለት ነው። ስለዚህ እንግዲህ ከላይ ባየናቸው በአንዱ መጠቀም እንችላለን ማለት ነው። ነምበር 4 is scared ነው። scared ማለት መፍራት ነው። መፍራት የሚሉ ናቸው። so afraid እንላለን። alarmed, anxious, frightened, bashful, hesitate, petrified, uncomfortable so እነዚህን መጠቀም እንችላለን። አሁን ከላይ ያየናቸው እንግዲህ መፍራትን የሚገልጹልን ቃላቶች ማለት ነው። በጣም ፍርሃት ተሰምቶኛል I feel scared እየተሰማኝ ነው I'm feeling scared በጣም ፈርቻለሁ ለማለት ስንፈልግ የምንጠቀማቸው ናቸው። ለምሳሌ ሲኒ በተወሰነ መልኩ አንድ ወይ ሁለት ማለት ነው። I'm afraid እንላለን። ያው ፈራለሁ ወይም ፈርቻለሁ ማለት ነው። I feel uncomfortable means ምቾት አልተሰማኝም ፈርቻለሁ የሆነ ነገር አስፈርቶኛል ማለት ስንፈልግ ነው ማለት ነው። ሌሎችም አሉ ራሳችሁ ተለማመዱ ደግሞ። large number 5 is large እንግዲህ ትልቅ ማለት ነው። so ትልቅን የሚገልጹ ቃላቶች similar words are big and enormous, colossal, gigantic, hug, massive, substantial, tremendous እነዚህ ቃላቶች expressing something is big መሆኑን የሚገልጹ ወይም large መሆኑን የሚገልጹ ናቸው ማለት ነው። ስለዚህ ከላይ ያየናቸው ትልቅንን የሚገልጹ ትልቅ መሆኑን የሚገልጹ ናቸው ባጭሩ ማለት ነው። ለምሳሌ that pumpkin is so enormous እንላለን። ዱባው በጣም ምንድነው ትልቅ ነው ማለት ነው። that pumpkin is so enormous እንል so እንዲና የመሳሰሉትን ለመስራት እንጠቀማቸዋለን ማለት ነው። ከላይ ያዩትን እንግዲህ በቪዲዮ እንድሰራላችሁ በምሳሌ ደግሞ እንድሰራላችሁ ከፈለጋችሁ ኮሜንት ላይ አስቀምጡልኝ። ነምበር 6 ኮንግራቹሌሽንስ ወይም እንኳን ደስ አለህ እንኳን ደስ አለሽ ማለት ስንፈልግ የምንጠቀማቸው በጣም ብዙ ወርዶች አሉ። ከነዛ ውስጥ መካከል አንደኛው ናይስ ጎይንግ፣ ፊሊቴሽን፣ ትሬመንደስ፣ ጉድ ፎር ዩ፣ ሴንሴሽናል፣ you did it that time, that's first class work, nothing can stop you, that's better than ever, you did it, that's the way, keep up the good work እንብለን እንላለን። እነዚህ ከላይ ያየናቸው ቃላቶች በአጠቃላይ ምን ይገልጻሉ? ኮንግራቹሌሽን እንኳን ደስ አለህ፣ አጠንክረህ ያዝ፣ በርታ፣ ቀጥልበት፣ እንደምታረገው አቅ ነበር ታደርገዋለህም ይሄ ገና ጅማሬህ ነው፣ ይሄ ገና የቤት ስራ አለብህ ገና ቀጣይ ምናምን የሚሉ አነጋገሮች ናቸው ማለት ነው። ስለዚህ ደስ ላላችሁ ሰው እንኳን ደስ አለህ እንኳን ደስ ያለሽ ብላችሁ ስትናገሯቸው የምትጠቀሟቸው ናቸው ማለት ነው። ነምበር 7 I think ስንል እንደኔ ሐሳብ እንደሚመስለኝ ማለት ስንፈልግ ልንጠቀማቸው የምንችለው I believe, I consider, from my point of view, it's my belief that, the way I see things is that እንላለን። And also if you ask me, I honestly believe that, as far as I am concerned,
to my mind I would say ብለን መናገር የምንፈልገውን ቃል እናስቀምጣለን ማለት ነው። ስለዚህ I think እንደሚመስለኝ እንደኔ ሐሳብ ብለን ስንጀምር መጀመሪያዎች ናቸው እነዚህ አረፍተ ነገሮች ሊሆን አይችሉም ሐረጎች ናቸው ወይም ፍሬዞች ናቸው እናንተ ናችሁ የምታሟሉት ማለት ነው። number 8 እና ያለ number 8 እንግዲህ very ማለት ነው። very ማለት በጣም ማለት ነው። so በጣም ነው የሚገልጹ ሌሎች ቃላቶች absolutely extremely exceedingly gently tremendously uncommonly and veritably particularly እንላለን ማለት ነው። so እነዚህ ቃላት express something which is a very much ማለት ነው very much እንደሆነ የሆነ ነገርን የሚገልጹ ናቸው። በጣም ማለት ስንፈልግ ምንጠቀማቸው ናቸው። ለምሳሌ ያህል በጣም አስቸጋሪ ነው ወይም ደግሞ በጣም ያስፈራል በጣም ብዙ ነው ምናምን የሚሉ ቃላቶችን ለመስራት እንጠቀማቸዋለን ማለት ነው። እነዚህ ከላየናቸው ወርዶች ሰው እነዚህን እንግዲህ ምሳሌ በመስራት መለማመድ ነው። number 9 fast ነው። fast ማለት ፈጣን ወይም መፍጠን ማለት ነው። so መፍጠን የሚገልጹ accelerated active agilely and brisk nimble quick speedy swift እንላለን ማለት ነው። እነዚህ ፍጥነትን የሚገልጹልን ቃላቶች ናቸው ማለት ነው or synonym words ናቸው ማለት ነው። እንግዲህ ከመፍጠን ጋር የተያያዙ ናቸው። በአንድ ቃል ብቻ ፋስት ብቻ ሳይሆን የምንለው ከዚህ በኋላ ብዙ አይነት እንገልጻለን። ለምሳሌ it's very accelerated the expressive moment of eagerly dancers ስንል for example ምን ማለታችን ነው? ሲደንስ ወይም ሲሮጥ በጣም ፈጣን ነው ማለት ነው። ወይም ሲደንስ he is very fast እንደምንለው ነው ከላየ ነው ማለት ነው። number 10 smell ነው። smell ማለት እንግዲህ ማሽተት ወይም ደግሞ ከማሽተት ጋር የተገናኙ ወርዶችን ነው። acrid aroma aromatic fetid fragment moldy musty ቅርታ odor እንላለን ማለት ነው። these words express with smelling something ማለት ነው። so it is related with smelling so all words are related with ከማሽተት ጋር የተገናኙ ወይም የተያዙ ናቸው ማለት ነው። ስለዚህ ለምሳሌ ያህል እንግዲህ the strong aroma of coffee comes through my nose እንላለን። the strong aroma of coffee comes through my nose እንዲሁም ደግሞ the perfume has a lovely fragment ሽቶ የሚገርም የሚጣፍጥ ፍራግመንት ሽታለው ነው። the burger have been cried ስንል ደግሞ በርገሩ cried ነው በጣም ይሸታል መዓዛው ልዩ ነው። the strong aroma of coffee comes through my nose ስንል ደግሞ ምን ማለታችን ነው? ይሄ የቡና ሲቆላ የሚሸተን ሽታ መጥቷል የሚል ነው ማለት ነው። ስለዚህ የዛሬ የነበረን ቪዲዮ ይሄንን ይመስላል። ከልብ አድርጌ አመሰግናለሁ። thank you for watching እንግዲህ ሰብስክራይብ ማድረጋችሁን ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ባይ ባይ። እንግዲህ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ምንም ጥያቄ የለውም። እንግዲህ በመለማመድ እና ፕራክቲስ በማድረግ ነው ማዳበር የምትችሉት። you know that so practice always make you perfect so don't forget to practice all the time with others and also alone. You can practice by yourselves. Don't forget to make that. and ለዛሬ እንግዲህ የነበረን ቪዲዮ ይህንን ይመስላል። እንግዲህ descriptive more descriptive በሚል ርዕስ
ፓርት 2 አይተናል። እንግዲህ በቀጣይ ደግሞ ልክ እንደ ሁሌው አሪፍና የተመረጡ ምርጥ ቪዲዮዎችን የእናንተን ቋንቋ የሚያሳድጉ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። ስለዚህ ይህን ቪዲዮ አይታችሁ ዝም ማለት አይቻልም። ሰብስክራይብ እንድታደርጉ ጠይቃችኋለሁ። እንዲሁም ደግሞ ሰብስክራይብ ያላረጋችሁ hey, you look at me, go and subscribe አርግ እንጂ ሰብስክራይብ አርጉላችሁ። እንግዲህ ሄዳችሁ ይህንን ቪዲዮዬን ስላያችሁልኝ ከልብ አድርጌ አመሰግናለሁ። በቀጣይ ደግሞ አሪፍና ምርጥ ቪዲዮ ይዤላችሁ እመጣለሁ። እስከዛው እንግዲህ ሰላማችሁ ብዝት ይበልልን። don't forget to like. bye bye, ciao. hello everybody and everyone. አዲስ አበባን ጨምሮ ለመላው